የኢትዮጵያ ብሔራዊ ባንክ ከ1.5 ሚሊዮን ብር በላይ ከባንክ ውጪ በቤትም ሆነ በሌላ ቦታ ማከማቸትን ከለከለ። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ብሔራዊ ባንክ ያወጣቸውን አራት መመሪያዎችን አስመልክተው ለጋዜጠኞች መግለጫ ሰጥቷል። ባንኮች ከውጪ መበደር እንዲችሉ የሚልና የማይክሮ ፋይናንስ ተቋማት ወደ ባንክ እንዲያድጉ መፍቀዱን የሚገልጹ መመሪያዎችን ነው ብሔራዊ ባንክ ያወጣው። ተጨማሪ ያለን በኢትዮጵያ የመንግስት ሞኖ የግል ባንኮች ከውጭ አበዳሪ ተቋማት በዶላር መበደር እንዲችሉ የኢትዮጵያ ብሔራዊ ባንክ ፈቅዷል። ይህም አሰራር በሀገሪቱ የሚስተዋለውን የውጭ ምንዛሬ እጥረት ለማቃለል ይረዳል ያሉት የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ በሰጡት መግለጫ ላይ ነው። በግለሰቦች ወይም በኩባንያዎች ከባንክ ውጪ ከ1.5 ሚሊዮን ብር በላይ ማስቀመጥ ደግሞ ክልክልና ህገ ወጥ ነው ተብሎም ተነግሯል። ስለዚህ ከ1.5 ሚሊዮን ብር በላይ በቤት ውስጥ ገንዘብ ማስቀመጥ ወይም በሌላ ቦታ ገንዘብ ማከማቸት የተከለከለ ነው ማለት ነው። ህገወጥ ነው። ቅጣትም ሊያስከትል ይችላል ማለት ነው። ስለዚህ ከዚህ ከብር አጠቃቀም ጋር በተያያዘ ቀደም ብዬ እንዳልኩት በስራ ላይ ያሉ ብሮችን በጥንቃቄ መያዝ የመጀመሪያው ስራ ነው። በየቤታችን ያለው ብር መጠኑ ምንም ይሁን ምን በብሩን በጥንቃቄና ብዙ ጊዜ መጠቀም የምንችልበትን ሁኔታ መፍጠር ተቃሚ ይሆናል። የኢትዮጵያ ብሔራዊ ባንክ ገዢ አቶ ይናገር ደሴ ባንኩ ባለፉት 2 አመታት የተለያዩ የማሻሻያ ስራዎችን ሲሰራ እንደነበር ጠቁመው አሁንም የሀገሪቱን የፋይናንስ ስርዓት ዘመናዊና ተደራሽ የሚያደርጉ የማሻሻያ ስራዎችን እየሰራ እንደሆነም ገልጸዋል። በዚህም የማይክሮ ፋይናንስ ተቋማት ወደ ባንክነት ማደግ የሚችሉበት መመሪያ መውጣቱን ዶክተር ይናገር ይፋ አድርገዋል። በርከት ያለ የባንክ ቁጥር በርከት ያለ የፋይናንስ ተደራሽነት በዚህ ሀገር ስለሚፈለግ እነዚህ ባንኮች የብሔራዊ ባንክን ያወጣውን የፈቃድ ማግኛ መመዘኛዎች አሟልተው ቶሎ ወደ ስራ እንዲገቡ በእኛም በኩል እገዛ እናደርጋለን። የኤሌክትሮኒክስ ግብይት ስርዓትን ለማሳለጥ ሲባል ከባንኮች በተጨማሪ ሌሎች ፋይናንሻል ያልሆኑ ተቋማትም በክፍያ ስርዓት ላይ መሳተፍ እንደሚችሉ በመግለጫው ተመላክቷል። ተቋማቱ ከብሔራዊ ባንክ ፈቃድ ወስደው በኤቲኤም፣ በፖስ ማሽን እንዲሁም ሌሎች አማራጮች የክፍያ ስርዓት ላይ መሳተፍ ይችላሉም ነው የተባለው። የኢትዮጵያ ብሔራዊ ባንክ የፋይናንስ ስርዓቱን ለማዘመንና ተደራሽነቱን ለማስፋት እንዲሁም የውጭ ምንዛሬ ግኝቱን ሊያሳድጉ የሚችሉ አዳዲስ መመሪያዎችን ይፋ ያደረጉት የባንኩ ገዢ በኢትዮጵያ የብር ኖቶች ላይ መጻፍም ሆነ ስዕል መሳል የተከለከለ ነው ሲሉም ተናግረዋል።